ሰላም ጤና ይስጥልኝ ክብራትና ክብራን የኤምቲቪ ሚዲያ ተከታታዮቻችን ለለቱ ካዝናቸው አጫጭር እንዲሁም ወቅታዊ መረጃዎች ጋር አብሪያችሁ ቆይታ ማደርጋው ነኝ መክሊት ካሳውን ነኝ ተከታተሉን በቅድሚያም አርስተ ዜና ጨለማን ተገናድርገው በአምስት ተሳቢ ተጭኖ ወደ ቆባ አቅጣጫ በማቅናት ላይ ነበር ጁንታ ባየር ኃይል ተመቷል አላማጣ የሚገኙ የመንግስት ሰራተኞች በሙሉ ከትላንት ጀምሮ ወደ ወያኔ ጁንታው ጦር እንዲገቡ ተገደዱ መንግስ በቅርቡ ዶክተር ደብረጽዮን ገብረ ሚካኤል በተናገሩት ንግግር ላይ ምላሽ ሰጠ የትግሬ ወራሪን የሚያግዙ ኃይሎች በኢትዮጵያ ላይ አዲስ ወከባ ጀምረዋል በምዕራብ ጉጂ ዞን ገላና ወረዳ ኗሪዎች አከባቢያቸው በሸኔ በመከበቡ ውሎ መግባት አስቸጋሪ መሆኑን ተናገሩ በቤንሻንጉል ጉምዝ ክልል ያለው ግጭት በህብረተሰቡ ህይወትና ኑሮ ላይ ከፍተኛ ተጽዕኖ እያሳደረና የሰብአዊ ፍላጎቶችን እያሳደገው ነው ተባለ የአንቶኒዮ ጉተሬስ በኢትዮጵያ ሁሉም ወገኖች በአፋጣኝ ግጭት እንዲያቆሙ ጥሪ አቀረቡ በከረዩ የሚችሌ ገዳ የጅላ አባላት ላይ ግድያ የመፈጸሙና ያስፈጸሙ የጸጥታ አስተዳደር አባላት ላይ ተገቢው የወንጀል ምርመራ ተደርጎ ለፍትህ ሊቀርቡ ይገባል ሲል ኢሰመኮ አስታወቀ። በአፍሪካ ታላቁና የሀገሪቱ የአቪየሽን መሪ የሆነው የኢትዮጵያ አየር መንገድ የቦይንግ 737 ማክስ አውሮፕላኑን ዳግም ወደ በረራ መለሰ። የውጪ ሶማሊላንድ የበርበራ ወደብና አውሮፕላን ማረፊያን አሜሪካ እንድትጠቀምበት ፈቀደች። የጊኒ ቢሳው መዲና በተኩስ ስትናጥ ነበር ተባለ። ተመልካቾቻችን በዝርዝር ወደ ያዝናቸው መረጃዎቻችን አልፈናል። ጨለማን ተገናድርገው በአምስት ተሳቢ ተጭኖ ወደ ቆባ አቅጣጫ በማቅናት ላይ ነበር ጁንታ ባየር ኃይል ተመቷል። ህወሓት ለዳግም ጦርነት መጠነ ሰፊ ዝግጅት አድርጓል። መዘናጋት አያስፈልግም። በተለይ የአማራ ክልል ትልቅ ስራ መሰራት አለበት ተብሏል። አላማጣ የሚገኙ የመንግስት ሰራተኞች በሙሉ ከትላንትና ጀምሮ ወደ ወያኔ ጁንታው ጦር እንዲገቡ ተገደዱ። ከዚህ ቀደም የጁንታው ቡድን ካላማጣ የትግራይ ተወላጆችና የነሱ ደጋፊዎችን ከከተማው አስወጥቶ የነበረ ቢሆንም የመንግስት ጦር መዘግየቱን አስታቆ ማይጮህ ሄዶ የነበረው የጠላት ጦር ወደ ጥሙጋና ዋጃ መመለሱና ቆቦ ዙሪያ ማሰፍሰፉ ይታወቃል። በተጨማሪም በወቅቱ በርካታ የራያ ወጣቶች ታፍነው ከአካባቢያቸው መወሰዳቸው ይታወቃል። ጠላት በዋጃና ጥሙጋ መካከል ከፍተኛ ምሽግ በግሬደር አስቆፍሯል። የራያ ህዝብ መከራው በርትቷል። የወገን ስቃይና እንግልት በቃ ሊባል ይገባዋልም ተብሏል። መንግስ በቅርቡ ዶክተር ደብረጽዮን ገብረ ሚካኤል በተናገሩት ንግግር ላይ ምላሽ ሰጠ። የኢትዮጵያ መንግስት ከትግራይ ህዝብ ነጻ አውጪ ግንባር ህወሓት ጋር ድርድር አለመጀመሩን አስታውቋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ከቢቢሲ ኒውስ ሀውር ጋር ባደረጉት ቃለ መጠይቅ የኢትዮጵያ መንግስት ጋር በሌሎች አካላት ቀጥተኛ ባልሆነ መንገድ ንግግር መጀመራቸውን አስታውቀው ነበር። ዶክተር ደብረጽዮን የተጀመረው ንግግርም ተስፋ ሰጪ ውጤቶችን እያሳየ መሆኑን ገልጸው ነበር። የኢትዮጵያ መንግስት የኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለጀርመን ድምጽ ሬዲዮ ጣቢያ ዶቼ ቬለ ለሰጡት ቃል የኢትዮጵያ መንግስት ሰላምን ለሚያመጣ ለየትኛውም አማራጭ በሩ ክፍት ነው ብለዋል። ነገር ግን እስካሁን ድረስ ከህወሓት ጋር የተደረገ ንግግር የለም ሲሉ ዶክተር ለገሰ ቱሉ ለሬዲዮ ጣቢያ ተናግረዋል። የትግሬ ወራሪን የሚያግዙ ኃይሎች በኢትዮጵያ ላይ አዲስ ወከባ ጀምረዋል። ከአምነስቲ እስከ ተመድ ቢቢሲ እና ሲኤንኤን ሰሞኑን በርካታ የሐሰት ሪፖርቶች እያወጡ ነው። የትግሬ ወራሪ አመራሮች በየሚዲያው ቀርበው የሐሰት ትርክታቸውን እያሰራጩ ነው። ሲኤንኤን እና ቢቢሲ ተደጋጋሚ የሐሰት ዘገባዎችን እያሰራጩ ነው። አምነስቲ የትግሬ ወራሪ የሰጠውን ሪፖርት እንዳለ ወስዶ አቅርቦታል። ይህ ሁሉ ታስቦበት የሚሰራ ነው፣ በቀጣይም ይብሳል። ይህ ሁሉ ውሸት በቅንጅት በሎቢ የሚሰራ ነው። ምክንያቱ ደግሞ ተጀመረ የተባለው ድርድርና ጫና ለማድረግ ነው። የትግሬ ወራሪ ከሰላም ይልቅ የሚፈልገው ጦርነት ነው። አፋርን ወሯል። በወልቃይት በኩል በርካታ ኃይል አስጠግቷል። የመጀመሪያ አማራጩ ጦርነት ቢሆንም ወዳጆቹ ድርድሩ ላይ ኢትዮጵያን ጥፋተኛ አድርገው ተጽዕኖ ለማሳደር መጠነ ሰፊ ወከባና ዘመቻ ጀምረዋል። ድርድር የትግሬ ወራሪን ለሚደግፉ ኃይሎች ትልቅ ማጥቂያ ነው። ብዙ አቅም ያለው ደጋፊ ኃይል አላቸው። ከጦርነት ወቅት በከፋ ሐሰት ሪፖርት ጥፋተኛውን ወራሪ ቡድን ነጻ ለማድረግ ይመቻቸዋል። በምዕራብ ጉጂ ዞን ገላና ወረዳ ኗሪዎች አካባቢያቸውን በሸኔ በመከበቡ ውሎ መግባት አስቸጋሪ መሆኑን ተናገሩ። ነዋሪዎች የታጣቂ ቡድኑ በርካታ የወረዳውን ቀበሌዎች መቆጣጠሩን በመግለጽ ሰዎች እንደሚገደሉ፣ ንብረትም እንደሚወድምና እንደሚዘረፍ ገልጸዋል።
የወረዳውን ዋሪ እንዳሉት ያለንበት ሁኔታ አሰቃቂና ተስፋ የሌለው ነው ብለዋል። በአሁን ጊዜ አስከፊ ሁኔታ ውስጥ ነን። ታጣቂዎች ቤትና ማህበረሰቡ የሚገለገልባቸው የመንግስት ተቋማትን እያቃጠሉና እያወደሙ ነው። በየቀኑ የአራትና የአምስት ሰዎች መገደል ይሰማል። አርሶ አደር በከብቶቹ መሃል ይገደላል። ተሽከርካሪ እንደልብ አይንቀሳቀስም፣ ይዘረፋል። ለማና ቤት እንደምንል አናውቅም። እያለቀስን እየተሰቃየን ነው ሁኔታውን የምናስረዳው ይላሉ። ነዋሪዎቹ እንደሚሉት ከወረዳው ከታጣቂዎች ንጹህ የሚባለው ሁለት ቀበሌዎች ብቻ ናቸው። እዚህ ደረጃ ከደረሰ ቆይቷል። የወረዳው የጸጥታ ኃላፊ ጨምሮ ልዩ ኃይሎች፣ ሚሊሻዎች፣ የቀበሌ ሊቀመንበሮች በመቶዎች የሚቆጠሩ ሰዎች አልቀዋል። የገላና ወረዳ አስተዳዳሪ አቶ ሙርከታ ሴሮ እንደተናገሩት ታጣቂዎች የሸኔ ታጣቂዎች ናቸው። እንቅስቃሴያቸውን መግታት አልቻልንም። ስለዚህ ችግሩ በጣም እየከፋ በመምጣቱ እኛም ለመንግስት አካል አመልክተናል። በተለይ የወታደር ኃይል ገብቶ ይህንን ኃይል እንዲመታውና ህብረተሰቡ በነፃነት ወጥቶ እንዲገባ የሚደረግበትን ሁኔታ እየፈጠርን ነው። ሁኔታው ትንሽ ከበድ ይላል። እውነቱን ለመናገር የወረዳው ብዙ ቀበሌዎች ላይ ገብተዋል። የመከላከያ ሰራዊት ለአንዴና ለመጨረሻ ጊዜ ይገባሉ ብለን ተስፋ እናደርጋለን። ከሚመለከተው አካል ጋር እየተነጋገርን ነው ሲሉም ተናግረዋል። በቤንሻንጉል ጉሙዝ ክልል ያለው ግጭት በህብረተሰቡ ህይወትና ኑሮ ላይ ከፍተኛ ተጽዕኖ እያሳደረና የሰብአዊ ፍላጎቶችን እያሳደገው ነው ተባለ። የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ቢሮ በቤንሻንጉል ጉሙዝ ክልል ያለው ግጭት በህብረተሰቡ ህይወትና ኑሮ ላይ ከፍተኛ ተጽዕኖ እያሳደረና የሰብአዊ ፍላጎቶችን እያሳደገው ይገኛል ብሏል። በኦሮሚያ ክልል ምስራቅ፣ ምዕራብና ሆሮ ጉድሩ ወለጋ ዞኖች ያለው ያልተረጋጋ የጸጥታ ችግር የቤንሻንጉል ጉሙዝ ክልል አጎራባች አካባቢዎችን ጨምሮ በርካቶች ከቀያቸው እንዲፈናቀሉ እያደረገ ነው። በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች ከ250,000 በላይ ሰዎች የእህል ድጋፍ ያስፈልጋቸዋል። እስካሁን ያለው ምላሽ በቂ አይደለም፣ ሽፋኑም ውስን ነው። የአንቶኒዮ ጉተሬስ በኢትዮጵያ ያሉ ሁሉም ወገኖች በአፋጣኝ ግጭት እንዲያቆሙ ጥሪ አቀረቡ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አርብ ጥር 27 በቻይና ቤጂንግ ከተማ በሚጀመረው የክረምት ኦሎምፒክ ላይ ለመገኘት ወደ ቦታው ከመጓዛቸው በፊት መግለጫ ሰጥተዋል። ጉተሬዝ በመግለጫቸው በኢትዮጵያ ያሉ ሁሉም ወገኖች የኦሎምፒክ መንፈስን ተንተርሰው በአፋጣኝ ግጭት እንዲያቆሙ ተማጽነዋል። ክፍለ ዘመናትን በተሻገረው የኦሎምፒክ ባህል መሰረት በየትኛውም አካባቢ የሚገኙ ተፋላሚ ወገኖች ውድድሮቹ እስኪጠናቀቁ ድረስ ግጭት እንዲያቆሙ ጥሪ እንደሚቀርብ አስታውሰዋል። ዋና ጸሐፊው በኢትዮጵያ በቀጠለው ግጭትና ደም መፋሰስ የሀገሪቱ ህዝቦች ስቃይ ቀጥሏል ሲሉ ተደምጠዋል። ሁሉም ወገኖች የኦሎምፒክ መንፈስን ተከትለው ህይወት እንዲያድኑ፣ ልዩነቶቻቸውን እንዲፈቱና ለእውነተኛ ሰላም መንገድ እንዲፈልጉም ጥሪ አቅርበዋል። አንቶኒዮ ጉተሬዝ የግጭቱ መቆም ለተቸገሩ ህዝቦች ሰብአዊ እርዳታን ለማድረስ እንደሚያስችል፣ ሁሉንም ኢትዮጵያውያንን የሚያሳትፈውንና እጅግ አስፈላጊ የሆነውን አካታች ውይይት ለማካሄድ መንገድ የሚጠርግ ነው ብለዋል። የቤጂንግ ክረምት ኦሎምፒክ ከጥር 27 እስከ የካቲት 13 2014 ዓ.ም ይካሄዳል። በከረዩ የምችሌ ገዳ የጅላ አባላት ላይ ግድያ የመፈጸሙና ያስፈጸሙ የጸጥታ አስተዳደር አባላት ላይ ተገቢው የወንጀል ምርመራ ተደርጎ ለፍትህ ሊቀርቡ ይገባል ሲል ኢሰመኮ አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን በከረዩ የምችሌ ገዳ የጅላ አባላት ላይ ግድያ የፈጸሙና ያስፈጸሙ የጸጥታና የአስተዳደር አባላት ላይ ተገቢው የወንጀል ምርመራ ተደርጎ ለፍትህ ሊቀርቡ ይገባል ብሏል። ኮሚሽኑ ይህንን ያለው ዛሬ ባወጣው መግለጫ ነው። ኢሰመኮ በምርመራ አሰባሰብኩኝ ባለውና አገናዘብኩኝ ባላቸው 14 የከረዩ የምችሌ ገዳ አባላት በህዳር 22 ቀን 2014 ዓ.ም በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደው የጸጥታና የአካባቢ አስተዳደር ሰዎች ባሉበት ጭካኔ በተሞላው ሁኔታ በጥይት ተመተው የተገደሉ መሆኑን፣ ይህም ከህግ ውጭ የተፈጸመ ግድያ ስለመሆኑ ምክንያታዊ ሁኔታ አሳማኝ መሆኑ ማግኘቱን ገልጿል። በተጨማሪም በግዳጅ ከተወሰዱት 23 የጅላ አባላት መካከል አንድ ሰው ሞጆ ከተማ በሚገኝ የኦሮሚያ ልዩ ኃይል ካምፕ ውስጥ በቁጥጥር ስር እያለ ህይወቱ አልፎ ያለምንም ምርመራ አስክሬኑ ቤተሰቦቹ እንዲወስዱና እንዲቀበር መደረጉ ከዚሁ ጉዳይ ጋር የተያያዘ ተጨማሪ ከህግ ውጭ የተፈጸመ ግድያ መሆኑን በምክንያታዊ ሁኔታ አሳማኝ ሆኖ ማግኘቱን ኢሰመኮ አስታውቋል። በአፍሪካ ታላቁና የአህጉሪቱ የአቪዬሽን መሪ የሆነ የኢትዮጵያ አየር መንገድ የቦይንግ 737 ማክስ አውሮፕላኑን ዳግም ወደ አየር መለሰ።
የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ የአየር መንገዱ የማኔጅመንት አባላት የቦይንግ ስራ ኃላፊዎች ሚኒስትሮች አምባሳደሮች የመንግስት የስራ ኃላፊዎች ጋዜጠኞችና የአየር መንገዱ ደንበኞች በዚህ የመጀመሪያ በረራ ላይ መታደማቸው ተገልጿል። አቶ ተወልደ ገብረ ማርያም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የቦይንግ 737 ማክስ አውሮፕላንን ወደ አገልግሎት መመለስ አስመልክተው የበረራ ደህንነት የአየር መንገዳችን ተቀዳሚና ወሳኝ ጉዳይ ነው። እያንዳንዷ የምንሰራባት ስራና የምንወስናት ውሳኔ በበረራ ደህንነት አብይ ጉዳይ የተቃኘ ነው። በዚህ መርህ ላይ በመመስረት ነው ዛሬ ቦይንግ 737 ማክስ አውሮፕላናችንን ወደ አገልግሎት የመለስ ነው ብለዋል። ተመልካቾቻችን ከውጪ ወደ ያዝናቸው መረጃዎቻችን አልፈናል፣ ተከታተሉ። ሶማሊላንድ የበርበራ ወደብና አውሮፕላን ማረፊያን አሜሪካ እንድትጠቀምበት ፈቀደች። ሶማሊላንድ በምትኩ ከአሜሪካ የሀገርነት ውቅና እንደምትፈልግ ገልጻለች። የሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ ካንዶር በኋላ ወደ ዋሽንግተን ያቀናሉ ተብሏል። ሶማሊላንድ የበርበራ ወደብና አውሮፕላን ማረፊያን አሜሪካ እንድትጠቀምበት መፍቀዷ ተሰምቷል። የሶማሊያ አንድ አካል የሆነችውና ራሷን እንደ ሀገር የምትቆጥረው ሶማሊላንድ የበርበራ ወደብና አውሮፕላን ጣቢያን አሜሪካ እንድትጠቀምበት መፍቀዷን ዎል ስትሪት ጆርናል ዘግቧል። አሜሪካ በዚህ ወደብና የአውሮፕላን ጣቢያ ላይ ወታደራዊ አውሮፕላኖቿን እንድታሳርፍ መፍቀዷ ተገልጿል። በምስራቅ አፍሪካ የቻይና እንቅስቃሴ እንዳሳሰባት የምትገልጸው አሜሪካ በበርበራ ወደብ አዲስ የጦር ሰፈር ልትገነባ እንደምትችልም ዘገባው አክሏል። የራስ ገዟ ሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ ካንዶር በኋላ ወደ ዋሽንግተን እንደሚያቀኑ የተገለጸ ሲሆን አዳዲስ ስምምነቶችን እንደሚያደርጉ ይጠበቃል። ሶማሊላንድ ራሷን እንደ ሀገር የምትቆጥር ሲሆን አሜሪካን የሀገርነት እውቅና እንድትሰጣት በሚል የአውሮፕላን ማዘዣውንና የበርበራ ወደብን እንድትጠቀምበት ፈቅዳለች። የሶማሊያ ፕሬዝዳንታዊ ምርጫ በተደጋጋሚ መራዘም እንዳሳሰባት የምትገልጸው አሜሪካ ከራስ ገዟ ሶማሊላንድ ጋር የደረሰችበት ስምምነት ሶማሊያን ሊያስቆጣ እንደሚችል ይጠበቃል። አሜሪካ የበርበራ ወደብንና የአውሮፕላን ማረፊያን እንድትጠቀምም የተፈቀደላት ከሶማሊያ መንግስት እውቅና ውጪ መሆኑና አለመሆኑ እስካሁን ከሁለቱም ወገን የተገለጸ ነገር የለም። አሜሪካ በአፍሪካ ትልቁን የጦር ሰፈር በጅቡቲ የመሰረተች ሲሆን ቻይናን በጥቂት ርቀት ውስጥ በጅቡቲ ባብ ኤል ማንዴብ ላይ በ2017 መመስረቷ ይታወሳል። ቻይና በምዕራብ አሜሪካ ተመሳሳይ የጦር ሰፈር በኢኳቶሪያል ግኒ ለመገንባት በሂደት ላይ ስትሆን አሜሪካ የቻይና እቅድ እንዳይሳካ የተለያዩ ጥረቶችን በማድረግ ላይ እንደሆነች ዘገባው ላይ ተጠቅሷል። ሶማሊላንድ ከፈረንጆቹ በ1991 ዓመት ጀምሮ ከሶማሊያ መገንጠሏንና የራሷን መገበያያ ገንዘብ፣ ሰንደቅ ዓላማና ሌሎች እንደ ሀገር ሊያስቆጥሯት የሚችሉ እርምጃዎችን የወሰደች ቢሆንም እስካሁን ድረስ የየትኛውም ሀገር የሀገርነት እውቅና የሰጣት የለም። የበርበራ አውሮፕላን ማረፊያ ግንባታ ከወራት በፊት ተጠናቀቀ ሲሆን የኢትዮጵያ አየር መንገድ በአውሮፕላን ማረፊያ አውሮፕላኑን ያሳረፈ የመጀመሪያው የአየር መንገድ ነበር። የጊኒ ቢሳው መዲና በተኩስ ስትናጥ ነበር ተባለ። በጊኒ ቢሳው ርዕሰ መዲና በሀገሪቱ መንግስት መቀመጫ አቅራቢያ ከፍተኛ የተኩስ ድምጽ ይሰማ እንደነበር ተነግሯል። በከፍተኛ ሁኔታ የታጠቁ ሰዎች ቤተ መንግስቱን መክበባቸው ነው የተሰማው። ይህ የሆነው ፕሬዚዳንት ኡማሮ ሲሶኮ ኢምባሎ እና ጠቅላይ ሚኒስትር ኑኖ ጎሜስ ናቢያም በካቢኔ ስብሰባ ላይ ለመሳተፍ ሄደው በነበረበት ወቅት ሳይሆን እንዳልቀረም ተገልጿል። በነበረው ሁኔታ የተደናገጡ ሰዎች ከአካባቢው ሲሸሹ መታየቱን፣ የንግድ እንቅስቃሴ መቋረጡ፣ ባንኮች መዘጋታቸውንና ወታደሮችን የጫኑ ተሽከርካሪዎች ደግሞ በጎዳናዎች ላይ ሲዘዋወሩ መታየታቸውን ኤኤፍፒ ዘግቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በጊኒ ቢሳው ዋና ከተማ ግጭት መኖሩን የሚገልጹ ዜናዎች በእጅጉ እንዳሳሰባቸው ገልጸዋል። አንቶኒዮ ጉቴሬስ በግጭቱ በአስቸኳይ እንዲቆምና የሀገሪቱ የዴሞክራሲ ተቋማት ሙሉ በሙሉ እንዲከበሩ ጠይቀዋል። ኢኮዋስ ባወጣው መግለጫ በቢሳው ክስተቱን የመፈንቅለ መንግስት ሙከራ ሲል በመጥራት አውግዟል። በምዕራብ አፍሪካ ውስጥ ያሉት ሶስት ሀገራት ማሊ፣ ጊኒ እና ቡርኪና ፋሶ ከ18 ወራት ባነሰ ጊዜ ውስጥ ወታደራዊ መፈንቅለ መንግስት አጋጥሟቸዋል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዝናቸው ወቅታዊ እንዲሁም አጫጭር መረጃዎቻችን የተመለከታችኋቸውን ይመስሉ ነበር። የኤምቲቪ ሚዲያ ቤተሰብ እንዲሁም አባል ለመሆን ላይክ እንዲሁም ሰብስክራይብ ማድረግዎን አይርሱ። ከቀሪ የቻናላችን ፕሮግራሞች ጋር መልካም ቆይታ።